ነው። በአንድ ጅምር ኮሌጅ ውስጥ ያልተጠናቀቀ ህንፃ ውስጥ ነው የምንገኘው። ቀደም ሲል አባቴ ሲናገሩት ከነበረው አካባቢ ላይ በሄሊኮፕተር ተነስተው በአንዳንድ በዋናተኞች ወጥተው የመጡ ነበሩ። ምናልባት ለእርዳታ እጃቸውን ዘርግተው የማያውቁ ሰዎች ናቸው፣ ለመስጠት እንጂ ለመቀበል እጃቸውን ዘርግተው የማያውቁ ማህበረሰቦች ናቸው። እዚህ ውስጥ ዛሬ ያየሁት ቀደም ሲል አባቴ ሲናገሩ እንደሰማችሁት ለሶስት ቀናትና ለአራት ቀናት ምንም አይነት እገዛ ሳያገኙ በአራተኛው ቀን እዚች በምትመለከቷት ምናልባት 2 ወይ 3 ኪሎ በምትይዝ እቃ የስንዴ ዱቄት ብቻ ይሰጣቸዋል። ይህንን የስንዴ ዱቄት አቡክተው ለመብላት እንኳን የሚጠቀሙት ምናልባት ከግድቡ ተለቋል ተብሎ የሚታመነውን የሚሸተውን ውሃ ነው። ይህንን ጉዳይ ካደረጉ በኋላ ለማጣፈጫ እንኳን ጨው አምራች ሆነው ጨው የማያገኙ ወንድሞች እህቶችን ነው ዛሬ የተመለከት ነው። ሰው ውስጥ ጨውም አይገኝ ትንሽ እንኳን የሚበላ ቢባል አርሰው የሚበሉበት ሻይ ወይ ሌላ ነገር ማጣፈጫ ምንም ነገር ሳይኖረው ይበሉታል። ከዚህ በላይ ግን የሚያሳስበው ጉዳይ ለመቼ ለምን ያህል ቀን ይበቃችኋል የወሰዳችሁት ስላቸው እንደ ቤተሰባቸው ብዛት ዛሬን ነው ነገስ ነገን አላህ ያውቃል የሚል ማህበረሰብ ውስጥ አዎ አላህ ያውቃል። ግን እኛስ ለነዚህ ማህበረሰብ ምን ማድረግ አለብን? ለነዚህ ባለውለታዎቻችን ውለታቸውን እንዴት መመለስ አለብን የሚለውን ነገር ቆም ብለን ማሰብ ያስፈልጋል። እኔ ብቻ ነኝ እዚህ ውስጥ ማስክ ያደረግኩት? እዚህ ውስጥ የምትመለከቷቸው ወንድሞች እህቶች ግን አይደለም ማስክ ሊያደርጉ ነገ ምን እንደሚበሉ እንኳን አያስቡም፣ አያውቁም፣ የያዙት ነገር የላቸውም። አደጋው ይህንን ይመስላል። ጎርፉ አሁንም እየጨመረ እየመጣ ነው ያለው። ከዚህ በላይ ደግሞ አሳሳቢ የሚሆነው እዛው በውሃ ውስጥ ተከበው ያልተደረሰላቸው ወገኖች መኖራቸው ነው። አሁንም ይሄ ጥሪ መንግስትን ይመለከታል፣ ማህበረሰቡን ይመለከታል፣ ግለሰብን ይመለከታል። እኔ ምን ላድርግ ብለን ማሰብ ያስፈልጋል። እዚህ ከለበሷት ልብስ ውጪ ሌላ ልብስ ይዘው መውጣት አልቻሉም። አልባሳት ያስፈልጋል። አሁንም ልብ በሉ፣ ወደ ፍሉሃው ተውፊቅ መስጂድ ይዛችሁልን ነው። እኔ ያለው ወገን አይራብም እንበል፣ እኔ ያለው ወገን አይራብምን ግን በተግባር እናሳያቸው። ትርፍ ያለንን ይዘን እንምጣ፣ ሁለት ያለው አንዱን ይስጥ። ዛሬ ነገ ከነገ ወዲያ በልቼ ማደር እችላለሁ የሚል ሰው የከነገ ወዲያውን ለዚህ ማህበረሰብ ይስጥ። ይሄ ማህበረሰብ መልሶ ይከፍላል፣ አትጠራጠሩ። ይሄ ማህበረሰብ ኢትዮጵያ እንደ ኢትዮጵያ እንድትቀጥል ትልቁን የአንበሳውን ድርሻ እየያዘ ነው። ይሄንን ስላችሁ እየሞተ ደሙን እያፈሰሰ ያንተ ደም ያንቺ ደም የሁላችን ደም እንዳይፈስ ሲገብር ልጆቹን ሲሰጥ የነበረ የዋህ እንግዳ ተቀባይ እንደዚሁም ለጋሽ ማህበረሰብ ነው። አፋርን በለጋሽነቱ እንጂ በተለጋሽነቱ አናውቀው። ይሄ አላህ ብሎ አምጥቶታልና ዛሬ ለኛ አድል ነው፣ እንስጥና በእነሱ መደሰት እንደሰት መልእክቴ ነው። ሰላሙ አለይኩም። Hey there. Subscribe to my channel and also press this bell icon.